ኢየሱስን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው በልሳኖችም ተናገሩ ትንቢትንም ተናገሩ ታላቅ ጸጋን የመካፈልና የስልጣና ፕሮግራም ለኢየሱስ ድንቅ ሥራ ለማቀፍ የተክርስቲያን አገልግሎት በመሆኑ የኢየሱስ ድንቅ ሥራ ለማቀፍ የተክርስቲያን በሀገር ውስጥና ከሀገር ውጭ ባሉ 158 አጥቢያዎች ለሚያገለግሉ 11041 አገልግሎቶች ከካቲት 25 እስከ መጋቢት 1 ለሰባት ቀናት በተለያዩ ርዕሶች ስለ መሪነትና በሰፍተታቂዎችን ስለማፍራት በአገልግሎት ውስጥ ስላሉ ተግዳሮቶች ከራእይ ጋር በታማኝነትና በፍቅር ስለመቆም ለቤተክርስቲያኑ አገልግሎት የስልጣና ጊዜ አዘጋጅታለች። የቤተክርስቲያኗ መስራችና ባለራእይ ሐዋርያው እስራኤል ዳንሳ ከመንፈሳዊ አባቱ ዲዲያ ጳውሎስ ጋር ልምዳቸውንና እጅ በመጫን ጸጋን የሚያካፍሉ ስለሆነ ሁላችሁም ከምታገለግሉበት አጥቢያ ደብዳቤ በመያዝ በስፍራው እንድትገኙ በጌታ ፍቅር ተጋብዛችኋል። ማሳሰቢያ፣ በእነዚህ ሰባት ቀናት በየትኛውም የቤተክርስቲያኑ አጥቢያ ምንም አይነት መደበኛ ፕሮግራም አለመኖሩን ለማሳወቅ እንወዳለን። የስልጠና ቦታ በአዲስ አበባ አጥቢያ። የኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን ድንቁ ኢየሱስ ድንቅ ያደርጋል። ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ የጂሰስ ወንደርፉል ኢንተርናሽናል ቤተክርስቲያን አገልግሎቶች በሙሉ በኢትዮጵያ ውስጥም ከኢትዮጵያ ውጪ ያላችሁ የእግዚአብሔር ጸጋና ሰላም በረከት በእያላችሁ በስፍራ ይሁን ለእናንተም ይሁንላችሁ ለምታገለግሉትም ህዝብ እግዚአብሔር ጸጋና በረከት ይብዛላችሁ ወንድማችሁ ሐዋርያ ዲዲያ ጳውሎስ ነኝ ከጎን የምትመለከቱት የጂሰስ ወንደርፉል ኢንተርናሽናል ቤተክርስቲያን ባለራይና መስራች መንፈሳዊ ልጅ ሐዋርያው እስራኤል ዳንሳ ነው ዛሬ በፊታችሁ የቀረብነው ትልቅ የመስራች ልንነግራችሁ ነው እንግዲህ ቤተክርስቲያን ለሰባት ቀን ማለት ነው ለከሰኞ እስከ እሁድ የስልጣናና የኢምፓርቴሽን ጊዜ ተዘጋጅቷል እንግዲህ በዚህ የስልጣናና የኢምፓርቴሽን ጊዜ በጣም ልዩ ጊዜ ይኖረናል ጠንካራ የሆኑ ትምህርቶችን እንማራለን እጅ በመጫን የጸጋ መከፋፈል ጊዜ ይኖረናል ጠንካራ በሆኑ ጉዳዮች ላይ ውይይቶችን እናደርጋለን በጣም በተደረጃጀና በተጠነካከረ መልኩ የቤተክርስቲያኗን ብዙ ነገሮችን እንዘረጋለን በሀገር ውስጥ ማለት ነው በ158 ቤተክርስቲያን ውስጥ የምታገለግሉ አገልጋዮች እንደዚሁም በኢትዮጵያ ከኢትዮጵያ ሁሉ ውጭ ያላችሁ በሙሉ ወደ 11000 ምናምን አገልጋዮች በዛ ስፍራ እንድትገኙ ቤተክርስቲያን ይሄንን የስልጣናና የኢምፓርቴሽን ጊዜ አዘጋጅታለች እንግዲህ እግዚአብሔር ረቶኝና አግዞኝ መንፈሳዊ ልጅ ሲነሳ ብቻውና የተነሳው ብቻውና ያስነሳው ግን አሁን ከስሩ 158 በላይ አጥቢያዎችን እግዚአብሔር በሱ ፕላን ታድርጓል ወደ 11000 ምናምን አገልጋዮች እግዚአብሔር አምላክ እሱን ተጠቅሞ አስነስቷል እግዚአብሔር ደግሞ ልክ በሱ ይሄን ታላቅ ሥራ እንደሰራ በእናንተም ደግሞ ታላላቅ ነገር እንደሚሰራ አምናለሁ ስለዚህ በመተመጡበት ጊዜ ያንዳንዳችሁ የቤተክርስቲያን አገልጋይ መሆናችሁ የሚያሳውቅ ደብዳቤ ይዛችሁ ከያላችሁ በስፍራ እንድትመጡ በእግዚአብሔር ፍቅር አሳስባችኋለሁ እንዳልኳችሁ በተለይ የሐዋርያት ሥራ ምዕራፍ 2 ከቁጥር 42 ላይ እንደዚህ ይላል በሐዋርያትም ትምህርት ይላል በሐዋርያ ትምህርት በህብረት እንጀራን በመቁረስ በየጸሎቱ ይተጉ ነበር ነገር ግን በሰው ሁሉ ፍርሃት ሆነ ሐዋርያትም እጅግ ይበዙ ነበር ድንቅና መልከተም ተደረገ ያመኑትም ሁሉ አብረው ነበሩ ያላቸውን ሁሉ አንድነት አደረጉ መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉ ነበር በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራን እየቆረሱ በደስታና በጥሩ ልብ መገባቸውን ይመገቡ ነበር እግዚአብሔርንም ያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው ጌታም የሚደኑትን እለት ተእለት በእነርሱ ላይ ይጨምር ነበር ይላል ስለዚህ በዛ በስብሰባችን ጊዜ በስልጣናውና በኢምፓርቴሽኑ በጸሎት ጊዜ የሚፈጸመው ቃል ይሄ ቃል በእናንተ ላይ ይሆናል ማለት ነው ጸጋን ተካፈላላችሁ ጠንካራ የሆነ ስልጣና እንሰጣችኋለን እጅ በመጫን ኔጋ ምሱ ጋር ያለውን ጸጋ ወደ እናንተ እናስተላልፋለን በብዙ ታጥቃችሁና ተደረጃጅታችሁ ትሄዳላችሁ ለዛ ጊዜ እንግዲህ የጸለያችሁ ራሳችሁን አዘጋጁ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ እኛ ኦሬዲ ተዘጋጅተናል የምንሰጣችሁንም ስልጠና አዘጋጅተናል ስትሄዱ ደግሞ ይዛችሁ የምትሄዱት በርካታ ትምህርቶች ተዘጋጅተዋል በጣም ደስ ብሏችሁ መልካም ጊዜ አሳልፈን ነው የምትመለሱ ሰባቱንም ቀን በጾም በጸሎት በእግዚአብሔር ፊት እናሳልፋለን ትምህርት ትማራላችሁ የጸሎት ጊዜ ይኖረናል የኢምፓርቴሽን ጊዜ ይኖረናል የውይይት ጊዜ ይኖረናል እግዚአብሔር እንግዲህ በእነዚህ ቀናቶች ውስጥ በኃይሉ ከፍ ያለውን ነገር ያደርጋል ተዘጋጁ ድንቁ ኢየሱስ ድንቅ ያደርጋል ያውላችሁ እንደምታቆኝ ሐዋርያ ሰይዳን ሳነኝ የኢየሱስ ድንቅ ሥራ ለማቀበል ተክርስቲያን መስራችና ባለራይ
ዛሬ እንግዲህ ጌታ ደርተህ ማለት ነው ወደ እናንተ ፊት የቀረብኩ ለአንድ ጉዳይ ነው። ኢየሱስ ጌታ ነው። ከዚህ በፊት እንግዲህ ከዛሬ 2 አመት ከ3 ወር በፊት ቸርቻችን ጀምርኩ በአዋሳ ላይ ከአዋሳ አዲስ አበባ ያለን አሁን ባለው ሁኔታ በኢትዮጵያ ምድር 158 ቸርች በኢትዮጵያና ከኢትዮጵያ ውጪ ደግሞ 17 ቸርቾች ይኖራሉ። በእነዚህ ባሉ በ158 ቸርች ውስጥ ማለት ነው በብዙ መቶ ሺህ የሚቆጠሩ አባላት አሉ። ደግሞ በተለይ ማለት ነው የተቀቡ የሚያገለግሉ ወደ 11041 ሰዎች አላችሁና በእያንዳንዱ ቸርች ያለው ማለት ነው ነቢያቶች፣ ፓስተሮች፣ ዘማሪዎች በየትኛው ቦታ ላይ የምታገለግሉ የእግዚአብሔር ሰዎች ማለት ነው እኔም አሉ የእግዚአብሔር ሰው አባቴ አዋሬ ልጅም አለ አንድ ላይ ሆነን ማለት ነው አዲስ አበባ ላይ ልዩ የሆነ ትምህርት ላዘጋጀ ማለት ነው እስከ ዛሬ ድረስ በየቦታ ማለት ነው በኢትዮጵያ ሆነ ከኢትዮጵያ ውጪ በየክፍለ ሀገር ሆነ በየከተማ ማለት ነው እየዞርኩ ለብዙ ጊዜ ማለት ነው ቸርች ፕላንት ያደረን ቆይተናል። አሁን ደግሞ ቸርቹ ሁሉ ማለት ነው አንድ ልብ እንድንሆን አንድ ሀሳብ እንድንሆን የቸርቹ ጉዳይ ሁሉ ያማረ እንዲሆን ደግሞ የትውውቅ ጊዜም አለ አንድ ላይ እንጸልያለን። ለዛ ፐርፐዝ ማለት ነው ቀኑን ስላዘጋጀን በዚህ ወር ማለት ነው በዚህ ወር የካቲት 25 እስከ መጋቢት 1 ድረስ ከሰኞ እስከ እሁድ ባለው ሁኔታ ማለት ነው ልጅ የሆነ ጸሎት ጊዜ አለ አምልኮ አለ አንዱ ለአንዱ መጸለይ አለ ይሄ ደግሞ ትምህርት አለ። ለዚህ ፐርፌክት የተዘጋጀ ትምህርት ስላለ ማለት ነው ሁላችሁ ሳትቀሩ ማለት ነው ከእያንዳንዱ ቸርች ማለት ነው አንድ ሰው ሳይቀር እዛ ቦታ ትገቡት ይገኛላችሁ። በሰዓቱ ማለት ከሰኞ እስከ እሁድ በኢትዮጵያ ምድር በየትም ቦታ ላይ ማለት ነው በጄደብሊው አምልኮ አይደረግም። ለአንድ ሳምንት ጉባኤ እዛ ጋር በግል ይጸልያል። እኛ ግን ሁላችን ማለት ነው ትምህርት ስለሚያስፈልግም ከሰኞ እስከ እሁድ ባለው ጊዜ ውስጥ ማለትም ከየካቲት 25 ጀምሮ እስከ መጋቢት 1 ትምህርት ስላዘጋጀም እኔም አሉ አባትም አለ በዛ ቦታ ትገኛላችሁ። በተለይ ወጣቶች አሁን በተለይ ቦታ ማለት ነው የተቀባጭ ሰዎች አላችሁ አሁን ደግሞ የልብ አንድነት የትምህርት ያለው ጉዳይ ሁሉ አንድ ሲሆን ማለት ነው አንዳንዱ ይቀባል ድጋሜ ይቀባል ለአንዳንዱ ሊሳን መተርጎም ይሰጣል። ስለዚህ በልዩ ጸጋ ድጋሜ ስለምነሳ ማለት ነው አቅም አግኝተ ከዛ ቦታ ያው እንሄዳለን። ሁላችሁ አንድም ሳይቀር ማለት ነው በዚህ ቦታ ላይ ሁሉ ሰው ይገኛል። ኢየሱስ ጌታ ነው። በዛ ቦታ ላይ ግን ደግሞ እየመጣችሁ ማለት ነው እያንዳንዱ ሰው ማለት ነው ከየቸርች ማለት ነው አገልጋይ መሆናችሁ የሚገልጽ ደብዳቤ ይዛችሁ ትመጣላችሁ። እዛ ቦታ እንገናኛለን። ጌታ መልካም ያደርጋል። ረጅም ጊዜ ስላለ ማለት ነው ብቻል ከኢትዮጵያ ውጪ ያላችሁ ሰዎች ሁላችሁ ብትገኙ ማለት ነው የቸርቹ አንድነት ለማሳየት ያህል እዛ ቦታ ብትገኙ ደስ ይለኛል። በዚህ አጋጣሚ አባቴ ማለ እናቴ ማሚን አዋለች ቢያስባለው ሰው ትመጣለች አንድ እናገለግላለን። ድንቁ ኢየሱስ ድንቅ ያደርጋል። አንድ ሰው ሳይቀር ማትመጣላችሁ ኢየሱስ ጌታ ነው። አንድ በጄደብሊው ማለት ነው ለአንድ ሳምንት አምልኮ አይደረግም 25 እስከ መጋቢት 1 ድረስ። ስለዚህ አንድ ሰው ሳይቀር ዛፋ ትገኛላችሁ አዲስ አበባ ላይ እዛው አገለግላችኋለሁ። ጌታ መልካም ያደርጋል። በጣም ደስ ብሎኛል። ድንቁ ኢየሱስ ድንቅ ያደርጋል።